አዛ ጌታቸው እባላለሁ። የምኖረው ደግሞ አጎና ሲኒማ አካባቢ ቀበሌ 09 ውስጥ ነው የምኖረው። ስራዬ ጀበና ቡና ነው የምሰራ። 8 አመት ሆኖኛል በዚህ ስራ ላይ ከጀመርኩኝ ማለት ነው። መጀመሪያ እኔ ስራ አልሰራም፣ ተማሪ ነበርኩ፣ ዩኒቨርሲቲ ተማሪ ነበርኩኝ። ከዛ በኋላ ያው ውጤት አጋጣሚ ተበላሽቶብኝ ስለነበረ መጣሁኝ። ከዛ መስራት አለብኝ በቃ መስራት አለብኝ ብዬ በጣም ስለወሰንኩኝ ሳስብ በቃ ይሄ ሀሳብ መጣልኝ ማለት ነው። ከዛ በኋላ ግን መቀጠል ነበረብኝ፣ አቋርጬ ስለነበረ የጀመርኩት መቀጠል ስለነበረብኝ ይህንንም ስራ እየሰራሁ የማታ ጀመርኩኝ ማለት ነው ትምህርት። መጀመሪያ ዩኒቨርሲቲ ባህር ዳር ዩኒቨርሲቲ ነበርኩኝ። ኤሌክትሪካል ነበር ኤሌክትሪካል ኢንጂነሪንግ ነበር የምማረው። ነገር ግን እሱ መቀጠል ስላልቻልኩኝ ተመልሼ እዚህ መጥቼ አካውንቲንግ ጀመርኩ ማለት ነው የማታ። ከዛ አካውንቲንግ ጨረስኩ። እኔ በጣም እድለኛ ነኝ ብዬ ነው የማስበው። ምክንያቱም ሄጄ መመለስ እችል ነበረ። አንድ ነው አድ ያደረግኩት ማለት ነው ኮርስ፣ እና ተመልሼ መጨረስ እችል ነበረ፣ ግን አልፈለግኩም በቃ። ምክንያቱም አንደኛ ጊዜው በጣም ነው እየሄደ ያለው ማለት ነው። አንድ አመት ድሮፕ ስታደርጊ አንድ ኮርስ አንድ አመት ድሮፕ ስታደርጊ ጊዜው ይሄዳል። እና ግን ውስጤ ደግሞ በጣም መስራት እፈልጋለሁ፣ የሆነ ነገር ትምህርት መስራት በቃ የሆነ መስራት እፈልጋለሁ። ስለዚህ መጥቼ ቤት በቃ ከዚህ በኋላ አልሄድም፣ የሆነ ነገር ግን መስራት እፈልጋለሁ ብዬ ስል ማንም አልተቃወመኝም። በቃ እርግጠኛ ነሽ? አዎ እርግጠኛ ነኝ፣ ተመልሼ መሄድ አልፈልግም፣ መስራት ነው የሚፈልገው። በቃ እሺ። ነገር ግን እህቴ መስራት እንድሰራ አልፈለገችም። ምክንያቱም የቀን ነው መማር ያለብሽ፣ የማታ ለምን ብለሽ ትማሪያለሽ ምናምን አለች። አንድ ነገር ስለጎደለብሽና ስላልጎደለብሽ አይደለም መማር እናንተ ማለት ያለብሽ ማለት ነው። ከዛ በቃ ሀሳብ መጣልኝ፣ የጀበና ቡና መስራት አለብኝ። ምናልባት ያው ሰዎች የሚያስቡት የጀበና ቡና በጣም የወረደ ስራ ነው ብሎ ያስባሉ። የዛሬ 8 ዓመት ወደ ኋላ ስትመለሽ በጣም ገና ነው ማለት እንደዚህ አልተስፋፋም፣ ሰዎችም ወጣቶችም አይሰሩትም ነበርና እንደዛ ብዬ ስል ቤት ለምን አርፈሽ ተማሪ ምናምን በቃ መስራት አለብኝ ወሰንኩኝ። አስማሟቸው እሺ በቃ ካዮስ ሽሽ ውሳኔሽ ነው አሉኝ። ከዛ በኋላ ግን ከጓደኞችሽ የሚመጣ ደግሞ ሀሳብ አለ የጀበና ቡና ስል እንዴ ምን ሆንሽ ነው የጀበና ቡና የምታስብ እንዴት ምናምን ነገር አይን መስራት አለብኝ የግል ነው መስራት ያለብኝ። ስለዚህ ይሄ ደግሞ አጋጣሚ ነበረ፣ ግቢያችን ውስጥ ስለነበረ ይሄ ቤት አጋጣሚ ሆኖ ደግሞ በአንድም በሌላ መልኩ ፈርሶ ነበረ። አይቻልም ምናምን ነገር ተብሎ ስራ ህገወጥ ግንባታ ምናምን በሚል ፈርሶ ነበረ። ከዛ በኋላ ግን አስፈቀድኩኝ። ግን በጣም እልህ ስለያዘ መስራት ስለነበረብኝ በላስቲክ ወጠርኩኝ ማለት ነው። አራት ቦታ በላስቲክ ወጠርኩት መስራት አለብኝ ብዬ። ከዛ እና በጣም ጠባብ ነበረች በሯም፣ በቃ ሰዎች እያዩ ምናምን በቃ ይገርማችኋል ማለት በዚች ጠባብ ቤት ምናምን እንዴት ጀመርሽ ነው። ግን አንዳንድ ቀን ውስጣችን ያለ የሆነ ኢነርጂ አለ ማለት የመስራት ኢነርጂ ሊሆን ይችላል፣ የተለያየ ነገር በጣም ፍላጎት ሲኖርሽ ምንም አያግድሽም በቃ። እኔ በጣም ስለፈለግኩኝ ጀመርኩኝ። ከዛ በኋላ ግን አስፈቀድኩኝ፣ ቀበሌው ፈቀደልኝ። ከዛ በኋላ በቃ መስራት ጀመርኩኝ ማለት ነው። እና አንዳንድ ቀን ማለት ነው ዩኒቨርሲቲ ቤተሰብ ብቻ ይልክሽና አትፈልጊውም፣ ዲፓርትመንቱ ላይ ይመችሽ ይችላል፣ እዛ ያለው ኢንቫይሮንመንት በቃ ላትወጂው ትችያለሽ ምናምን። ነገር ግን ቤተሰብ ጋር መተሽ በቃ እመለሳለሁ ብለሽ ብትይ ብዙዎቹ አይፈቅዱም። ስላልተፈቀደላቸው ብቻ ዝም ብለው የሚማሩ ልጆች አሉ፣ ጓደኞች አሉ፣ በቃ ግዴታ ስለሆነባቸው ማለት ነው። ወደው ሰው ዝም ብለው ግዴታ ስለሆነባቸው ከዛ የኔን መስራት ሲያዩ ወይኔ በቃ እኛም ራሱ እንዲህ ብንሆን ምናምን ብሎ የሚመኙም ነበሩ ማለት ጎበዝ በቃ ብሎ የሚያበረታቱኝም አሉ። በተመሳሳይ መልኩ ደግሞ አንዳንዶች ኖንሽ ነው እንደዚህ አይነት ስራ ምናምን ነገር እንግዲህ በላስቲክ ነው ወጥር የምሰራው አልኩሽ፣ እንደዚህ ያን ያህል ብዙም ዲዛይን አልነበረውም እና ሞራልሽን ሊነካ የሚችል ነገር ይናገራሉ። እኔ ግን ማንም አልሰማም፣ ምክንያቱም እኔ ነኝ የኔን ህይወት የምኖሩ እኔ ነኝ። ማንም የራስሽን ኑሮ የሚኖርልሽ ሰው የለም። የጎደለብሽን የምታውቂው አንቺ ነሽ። ምን መሆን እንደምትፈልጊም የምታውቂው አንቺ ነሽ። ስለዚህ በሰዎች ንግግር በፍጹም ማለት ለቅጽበት ያህል አስቤውም አላውቅም ማለት ምንምም ማተር አያደርገውም የኔን እቅድ ማለት ነው። እንግዲህ እንደ እንትኑ እንደ ኢንቫይሮንመንቱ ህልሜ ይለያያል። ብዙ ጊዜ አንዳንድ ቀን ዶክተር መሆን ያምረኛል፣ አንዳንድ ቀን ደግሞ የዶክተሮች ደግሞ በጣም በቃ ያልፍ የላይፋቸውን እንትን ሳይ ምናምን እዛ ጋር ሆስፒታል ውስጥ ሄደሽ ስታይ ምናምን ደግሞ አይ አልፈልግም በቃ ዶክተር ትይና ደግሞ ፓይለት ብሆን ትያለሽ። ከዛ ደግሞ አክሲደንት ሲፈጠር ደግሞ አይ ትያለሽ። ና ያው ብዙ ብዙ ምኞቶች ነበሩ። አሁን ላይ ያለኝ በጣም ቢዝነስ ማን መሆን ነው። በቃ ቢዝነስ ማን በጣም ኤክስፖርት የማደርግ ቡና ኤክስፖርት ማደርግ ብሆን ደስ ይለኛል። ፕላኔ እንደዛ ነው እቅዴ። ወደፊት እንደሚሳካልኝ እርግጠኛ ነኝ ከእግዚአብሔር ጋር። መጀመሪያ ስጀምር ያው በጣም ብዙ ሀሳቦች ይኖርሻል። አንደኛ ስራ ሰርቼ አላውቅም ምናምን እንደዚህ የሰዎችንም አሁን ለምሳሌ ከሰዎች ጋር ያለኝ ኮንታክትም ብዙም የለም እና ምን ይሆናል ብዬ በቃ ምንም አይምሮዬን ምንም ይሆን ምን በቃ መስራት አለብሽ ማለት መስራት አለብሽ የሚል ሀሳብ ብቻ ነው የነበረኝ። ስለዚህ ወደፊት ይመጣል የሚለውን ነገር ማሰብ አልፈለግኩም። በቃ ልየው ነው ልጀምረው፣ ከዛ በኋላ የሚሆኑትን ነገሮች መውደቅም መነሳትም ያለውን ነገር ሁሉ በላይፍ ውስጥ ልየው ብዬ ስላሰብኩኝ ያን ያህል አላሰብኩኝም አልተጨነኩኝም።
እና ቆንጆ ነበር ብቻ ፍርሃትም ነበር ለከፋ ይኖራል ምናምን ብዙ አይነት ንግግሮች ይኖራል ምናምን ቤተሰብም እሱን ፈርቶ ነው መጀመሪያ አትስሪ ያሉኝ ማለት ነው ማለት ስራ ሰርተሽ አታውቂም ከዚህ በፊት እዚህ ጋር ወንዶች ይመጣሉ ምናምን ነገርና እንትን ይሉሻል ይሄ እንዴ ነው ይጨቃጨቁሻል አይነት ነገር ስለዚህ በቃ ይቅርብሽ ነው የተባልኩት መስራት ስለፈለኩኝ ግን ጀመርኩት ነው ደግሞ እነታውም እንደዛ ነው ብዙ አይነት ሰዎች ይመጣሉ የሚያበረታቱሽ ጎበዝ ዴ በቃ ብለው በጣም የሚያበረታቱሽ አሉ በተመሳሳይ መልኩ ደግሞ ሞራልሽን በጣም ሊነኩ የሚፈልጉ ሰዎችም አሉ ቢሳካላቸው በጣም ሊነኩ የሚያስቡ ሰዎችም አሉ በተመሳሳይ መልኩ ማለት ነው ግን ይሄን ሁሉ ውጣ ውረድ ውስጥ በህይወት ውስጥ አልፈዋለሽ ማለት ውስጥሽ ህልም ካለ ፍላጎት ካለሽ የሆነ ቦርደር ካርድ ካስቀመጥሽ ለህይወትሽ ምንም የሚከብድ ነገር የለውም ያለ ፈተና የሚጀመር ነገር የለም ፈተና የለም ብለሽ የምትጀምሪው ነገር ካለ ተሳስተሻል ከመጀመሪያው ማለት ነው ግን ፈተና ይኖራል እኔ ግን ወጣለሁ እችላለሁ የሚል ስሜት ካለሽ ትወጫለሽ ምንም የሚከብድ ነገር የለም እኛ አባት የለንም ያደግነው እህታችን ነች ያሳደገችን ማለት ነው እሷ ነች በጣም ብዙ ነገሮችን በህይወቷ የለፋችው ስለኛ ማለት ነውና እኔ ደግሞ መከፈል አለብኝ ህፃን ልጅ አይደለሁኝም ኦሬዲ ደርሻለሁ ለመስራት ስለዚህ የህቴን ዋጋ በጣም መከፈል አለብኝ ለኔ ያዋለችውን ውለታ ለኔ ያደረገችውን ነገር ሰርቼ ማሳየት አለብኝ እሷን ደስ ማሰኘት ብቻ ነበር ፍላጎቴ ሌላ ምንም ፕላን አልነበረኝም በቃ እሷ ደስ የሚያሰኛት ነገር ማድረግ ደስ የሚያሰኛት ደግሞ ኢኮኖሚካሊ ብደግፋት ብያሰብኩኝ ስለዚህ ያን ነገር ብቻ ነበር ያሰብኩት በቃ ይሄን ነገር ነው በጣም አላማዬ በቃ ህልምሽ ምንድን ነበር ብትይ ይሄ ነበር እሷን ደስተኛ ማድረግ ማለት ነው ማገዝ የሥራ ፍላጎት ኖርኝ አልነበረም ያን ያህል ማለት ያን ያህል የሥራ ፍላጎት ኖርኝ የሚችልበት ኢንቫይሮንመንት አልነበረም ግን ማገዝ ብቻ ነው ፈልገው ቤተሰቦቼን ማገዝ የሚለው ነገር ብቻ ነው አይምሮ ውስጥ የነበረው ማለት ነው የጀመርኩት ቤት ውስጥ ባለው እቃ ነው ወንበሮችም የነበሩት ላስቲክ ወንበሮች ምናምን የነበሩትን ሁለት ወንበር ነው የገዛሁት ሌሎችን እንዳለ ቤት ውስጥ ያሉት ነው ጀበናውም ቤት ውስጥ አለ በቃ ኦሬዲ ምን ተጠቀምበት ነገር ስለሆነ ያለው ነገር ብቻ ነው የተጠቀምኩትና ያን ያህል ወጪ ምናምን ነገር አላስፈለገኝም በቃ ወንበር ጀበና ምናምን የገዛሁበት በአጠቃላይ ቢታሰብ 1000 ብር ነው የነበረው ማለት ነው እና በዚህ ነው የጀመርኩት ሲጀምር እንደዛ ነው የጀመርኩት የመጀመሪያ ቀን እናቴ ነች ያፈላችው ቡናውን ያው የምሰራው ከቤተሰብ ጋር ነው ከእናቴ ጋር ነው የምንሰራው የኔ ድርሻ ምንድነው እዚህ ጋር ከስተመሮችን ማስተናገድ ሰርቭ ማድረግ ማስተናገድ ነው ከዛ ውጪ ግን እናቴ 11 ሰዓት ጠዋት ተነሳለች ከዛ ቡና ታፈላለች ከዛ እኔ እነሳለሁ ያው ከዛ በኋላ አስተናግዳለሁ ማለት ነው ከፍታለሁ በሬን እና ቡናውን የምታዘጋጀው እናቴ ነች ሰዎች ለውጥ ብለው የሚያስቡት ቁሳዊ ነገር ነው የሚያስቡት ብዙ ጊዜ ማለት ነው ለምሳሌ መኪና መግዛት ወይ ቤትሽን የተለየ ነገር ማድረግ ልክ ነው አንድም ለውጥ ነው እሱ ግን ደግሞ ትልቁ ለውጥ የሰው ልጅ ትልቅ ለውጥ መሆን አለበት ብዬ የማስበው ጭንቅላቱ ነው ኮንፊደንሴን አዳብሬያለሁ በቃ እችላለሁ ተወጥቻለሁ የሚል ስሜት ይሰማኛል ስለዚህ ትልቁ ለውጥ እኔ ጋር ያለው ከሁሉ በላይ ከቁስ ከሚታየው ነገር በላይ ውስጤ ተለውጧል በቃ ደስተኛ ነኝ እና በጣም ኮንፊደንስ አለኝ እችላለሁ በቃ እችላለሁ ለካስ አልኩኝ ከዛ ደግሞ የበለጠ መስራት እንደምችል አመንኩኝ በቃ ይሄን ችያለሁ አይደለ ተወጥቻለሁ አይደል ስለዚህ ነገ ደግሞ የተሻለ ነገር እንደምሰራ ውስጤ ያምናል በቃ ይሄን ትልቁ ለውጥ ብዬ አስባለሁ ከምናየው ነገር የበለጠ ማለት ነው መከፋት ሳይሆን በጣም እንደዚህም ሰው ያስባል እንዴ ብያልኩበት ጊዜ አለ ሰውየው መጣ ከስተመሪ ነው ማለት ተጠቀመ ከዛ በሁለተኛው አመት ሲመጣ አሁንም ቡና ላይ ነኝ ያለሁት ከዛ አለኝ አንቺ እስካሁን አሁንም ቡና እየቀቀልሽ ነው ያንቺ ጓደኞች እኮ የት እንዳሉ አታውቂም በጣም ትልልቅ ቦታ ላይ ነው ሂጂ ቦሌ በጣም ዘንጠው ምናምን የሚታዩበት ጊዜ ነውና አንቺ ግን እስካሁን ድረስ ቡና እየቀቀልሽ ነው ምናምን ነገር አለኝ ማለት ነው እንትን ነው ለመጀመሪያ ጊዜ እንደዚህ ተባልኩት እና ምን ማለት እንዳለብኝ አላወኩኝም በቃ ምን ልበለው ብዬ ማለት ነው በጣም ግራ ገብቶኝ እንደዚህ ሰው እንዴት ሊያስብ ይችላል ብዬ ማለት ቢያንስ ፖዚቲቭ የሆነ ነገር ባይወጣ ካንደበትሽ መጥፎ ነገር ግን በሰዎች መናገር ሰው አለበት ብዬ አላምንም በቃ ዝም ብዬ ወይም አለማድነቅ ሊሆን ይችላል ማድነቅ ሁለተኛ ነገር ነው ዝምታ አንድ ነገር ነውና በጣም ተገረምኩኝ እንዴት ምን ያስባል በእና በቃ ምንም አላልኩት እኔ ካንተ የተሻልኩኝ ሰው ነኝ አልኩት በቃ ምክንያቱም እኔ ራሴን ነው የማስተዳድረው የማንም ጥገኛ አይደለም የማንም እጅም አልፈልግም ስለዚህ እኔ የተሻልኩኝ ሴት ነኝ አሁን ከምትላቸው ሰዎች የተሻልኩኝ ሴት ነኝ ብዬ አስባለሁ ብዬ በቃ አልኩት እና ማስተዋወሰው በህይወቴ እሱን ብቻ ነው እህቴ በጣም በኔ ደስ ሲላት አይቼ እሷ በጣም ደስ ሲላት አየሁኝ በቃ ከዛ በኋላ በቃ ማለት ህልሜ እንዳልኩሽ እሱ ነው መጀመሪያ እሷን ማስደሰት ነበር ማስበው እንጂ የዛሬ አመት እንዲሆናለሁ የሚቀጥለው አመት እንሆናለሁ የሚል ሀሳብ አልነበረኝም ግን እሷ በእኔ ተደስታ ከማየት የበለጠ ምንም ደስ አልነበረኝም በወቅቱና ደስ ሲላት ሳይ በቃ በጣም ደስ አለኝ ከዛ እሷ የበለጠ ኮንፊደንስ ሰጠችኝ ማለት ነው ምክንያቱም መጀመሪያ አላሰበችውም በፍጹም በቃ አርፈሽ የቀን ነው መማር ያለብሽ የቀን ነው መማር ያለብሽ እንጂ ለምን ሲጀምር የማታ ተማሪ ያለሽ ምናምን ብላ ነው ያለችውና
አንደኛ አሳየኋት በቃ ችዬ ስላሳየኋት በጣም ደስ አለኝ እና እሷም ደግሞ በእኔ ኮንፊደንስ እህቴ ዋው በቃ ስትል ከዚህ በላይ ምንም ደስታ የለም አሁንም ከዚህ በላይ ለእኔ ደስታ የለም እንደዛ ነው የማስበው ቤተሰብሽ ከአንቺ እነሱ ለእኔ የከፈሉት ብዙ ነገሮች አሉ ስለዚህ እኔም ደግሞ በምችለው በአቅሜ ለእነሱ መክፈል አለብኝ የእኔ ጎል ይሄ ነው ከዛ በኋላ የራስሽን ደግሞ የምታስቢ ነገሮች አሉ ማለት ነው አሁን ምን መሰለሽ ችግሩ አሁን የእኔ ችግር የቤተሰብ ስራ ነው ብዬሻለሁ ምሰራው እኔ ነኝ እናቴ ነሽ የምትሰራው እና በቀን ምን ያህል ከስተመር ብለሽ ብትይኝ እኔ እንጃ 50 60 70 እንደዚህ ሰው አስተናግዳለሁ ግን አሁን እያንዳንዷን አቬሬጁ ምናምን ብለሽ ብትይኝ አላውቀውም ኦልሬዲ የቤተሰብ ስራ ስለሆነ አስገባለሁ እሰራለሁ የሚያስፈልገው ነገር አወጣለሁ ምናምን እና እንደዛ አስተናግዳለሁ እኔ ለወጣት ሴቶች በተለይ የምመክረው ነገር ቢኖር ከሁሉ በላይ እኔ እችላለሁ በቃ እሻገራለሁ ማለት የሚመጣብኝ ነገር ሁሉ መሻገር የሚችል አቅም አለኝ ብሎ መጀመሪያ ሰው ልጅ ካሰበ ሴት ልጅ በተለይ ካሰበች የማንም ጥገኛ አትሆን ማለት ትልቁ ነገር ለሴት ልጅ ሽንፈቷ ራሷን ያለመቻል ነው በየትኛውም ዳይሜንሽን ብታዩ በትዳርም ብለሽ ብትዩ በጓደኛነት ሪሌሽንሺፕም ብለሽ ብትዩ የጓደኛ የፍሬንድ ጓደኞችም የሴት ጓደኞችም የወንዶች ጓደኞችም ብለሽ ብትዩ ትልቁ ፈተና የሚሆን ራስን ያለመቻል ነው ጥገኝነት ነው ሁሉ ነገር ሊያመጣ የሚችለው ማለት ነው ስለዚህ ሁሉንም የምመክረው ሴቶች ሞክሩ ላይሳካ ይችላል ይሆናል በጣም ፈተናዎች ይኖሩታል ግን ደግሞ አለመውደቅ ማለት ልብሽ ውስጥ ያስቀመጥሽው ሐሳብ በቃ እኔ እችላለሁ አዎ ይመጣል ፈተና አዎ በጣም ብዙ የማልጠብቃቸው ነገሮች ከፊት ለፊቴ ሊኖሩ ይችላሉ ግን አንቺነትሽ ማስተመቻለብሽ ከዛ በኋላ ያለውን ደስ የሚለውን ህይወት ነው ማለት በቃ የምትችይው ወይ ደግሞ ህልምሽ ያለውን ነገር ብቻ ማሰብ ነውና ፈተና የለውም ብሎ ማሰብ ከተጀመረ ተወድቂያለሽ ማለት ምንም አያጋጥመኝም ሁሉ ነገር ሌቭል ነው ብለሽ መታሰብ ከሆነ አይሆንም ያልጠበቅሽ ወይም ልብሽ ተጽሞ ይመጣል ብለሽ የማጠብቂያቸው ፈተናዎች ይኖራሉ ግን እችላለሁ በቃ እችላለሁ እኔ እችላለሁ ምን አይነተኛ በቃ ምንም የሚያቀተኝ ነገር የለም ብሎ የሰው ልጅ ካሰበ ይችላል ብረም ይችላል እሱ ነው እኔ የምመክረው ለሴቶችም ለወጣት ወንዶችም ለሁሉም ከሚቀመጡ ቢሞክሩ ይሞክሩት አይሳካ ሌላ ደግሞ ይሞክሩ አይሳካ ከዛ ደግሞ የመጨረሻው ለፍተው ለፍተው የሆነ ፖይንት ላይ መድረሳቸው እንደማይቀር ተስፋ አድርጋለሁ ነስቲናቴ ነኔኔኔ ነይ ማይ ነይ ማዝዬ ልጅናት ብዬ ሳይሆን በጣም ጀግናናት ጎበዝናት ለወጣቱ ለተመለከታ ተበረታታለች እንደማዚ መቼም ምን ይሄ ነው አለች ወጣቱን አሁን እሷ አልባሌ ቦታ ኑል ደካማ ሀሚሆን ሞክራለሁ አድጋለሁ አገኛለሁ ብሎ ቢነሳሳ ጥሩ ናማዝዬ ጀግና ናት ልጄ መሆኗን አይደለም ምክባት ማለት ነው ጎበዝ ልጅ ናት ጠንካራ ናት ምንም አይበግራትም አይሸንፍም አገኛለሁ እሰራለሁ እሻሻላለሁ ነው የምትለው በቃ እንግዲህ እግዚአብሔር ፈቃድ ሆነ ሁሉንም እንግዲህ ያስተካከለ እኛ አንድ አመት ባንድ በሆነ ባንድ ትምህርት ነው እንግዲህ አንድ አመት የቀጧቸው ማለት ነው አልመለስም እሰራለሁ አለች ልጄ ደግሞ ቀን ትማሪያለሽ እንጂ አሰሪም እሷ ደግሞ እሰራለሁ በቃ እችላለሁ እሰራለሁ እማራለሁ ትምህርቴን እጨርሳለሁ ተመልሼ አልሄድም አለች ይኸው በተግባር እያሳየ ልጄ ናት አሰሪም ይሄን አለቻት ስራ ያስከብራን እንጂ አያዋርድም መጥፎ ቦታ ላይ አልዋልኩም እሰራለሁ አገኛለሁ እማራለሁ ትምህርቴን እጨርሳለሁ ምንም አይገደኝም ለምንም ለምንም ስራ ስራ ነው ወይንም መጥፎ ነገር ስሰራ አልተገኘም ስራ ዝቅተኛ ስራም ቢሆን እሰራለሁ አድጋለሁ አለች በቃ እኔም በቃ እኔም አግዝሻለሁ እኔም አጎኗ ነኝ እስካሁን ዘለቅን አሁን ለወጣቱ ምንድን ነው መሰለኝ እንኳን ወጣቱ በእኛ እርሜ ያለው ደካማል ባሚዝ ጤነኛ አሁን አንተን ጤና የተስተካከለ ሰው ሆነ አሮጊት ነው መስራት ይችላል የኢትዮጵያ እናቶች እኮ ጀግና ነን እነቴ ምን መሰለሽ እንኳን ለኛ ለወጣቱም ቦታ አገኘ የተስተካከለ እንደታገኘ ይሰራል ወጣቱ አሁን ያረባ ቦታው አሉ ይሄ ምናምን ቢለ የሆነ ነገር አጥቶን የተስተካከለ ነገር አጥቶን እንጂ ይሰራው ወጣቱም ይሰራል አሮጊቱም ይሰራል ለቀን ለወጣቱ ደግሞ ያንተ ይሁንና ለወጣቱ የሆነ ነገር መንግስት ያርግለትና ሁሉም ወጣት ይደሰት ይስራ አው እነቴ ሲያጣ ነው እኮ ክፉ ነገር ላይ የሚውለው እነቴ
ሲከፋው ስንት ነገር አለ። አንድ ጓደኛው ላይ ያየውን እሱ ሲያጣ ወደ መጥፎ ቦታ ላይ ሊሄድ ያስተካክሉላቸው ይሰራሉ። የኢትዮጵያ ልጆች ጎበዝ ናቸው፣ ይሰራሉ፣ ጀግና ናቸው። ሀሴት ስትወንድ እኔ ይሄን አስተላልፍል። እውነቴን ይሰራሉ። ለምን አያስተካክሉላቸው? እና ልብ ነው እንጂ ልብ አልሞተ ሰውነት ምንም ዋጋ የለውም እኮ። ይሄ በድን ነው። መጀመሪያ ልባችን ሲሞት ነው ሁሉ ነገር የሚሞት። እና እንግዲህ ለወጣቱም እንዲስተካከልለት እናቶችም እንድንረዳቸው። እኔ የሰው ድጋፍ የለኝም፣ እግዚአብሔርን ነው የማመሰግነው። እውነቴን እግዚአብሔር ኃያል ጌታ ነው። ክብር ምስጋና ይወስደ እናቱ። የሰውንማ ተይው፣ ሰውማ አብሶ እኔ ላይ እንደው እንዲህ ብለው ነበረ፣ ግን እግዚአብሔርን እየ ምንም እንግዲህ እስካሁን አኑሮኝ ተመሰገን። እኔም ብቻ እየመጣሁ አፈርሱብኛ እንዳርግ እንዳር። እኔ እኮ ያደኩበት ሰፈሬ ነው ያደኩበት። እንደገና አባይ ተዋርሁኝ። አይሆንም፣ እገዛልህ ይዘረጋም በትነው ትሄዳለህ። ደግሞ እሷም ጀግና ናት፣ አለቀውም አለ። ተያዘችው ውስጥ አሁን አለችበት። እና ብዙማ በዚህም ላይ እየመጡ ብዙ ሞራል የሚና ቢያስ እንትና ትሄድም እንዴ ወደ ቦሌ? አንቺን የመሰለ ልጅ ወደ ቦሌ ነው የሚውለው? የጀበና ቡና እያፈላች ምናምን ምንም አያገባችሁም። ብዙም ይዘልፋሉ፣ ግን ያው ጭንቅላት አሳቢ ከሆነ ምንም አትወድቅ። ጎበዝ ናት። እውነት ምንም አይበግራል። አረገዋለሁ ካልሽ እኮ ታረጊዋለሽ። አላረገውም ብለሽ ዝቅተኛ ከተመለከትሽ ዝቅ ብለሽ ትቀሪያለሽ። ውስታውን ዘልቀዋለሽ። ቢናገሯት ምንም አይመስላት፣ የፈለገ ቢሏት ምንም። በዚህ ስቃ ነው ማዚ እንደው ሳቅ እንዳይቀርብን ነው የሚሏት አሁን። እና እንግዲህ እግዚአብሔር ይመስገን። ለእናንተም ጥሩ ጊዜ ይስጣችሁና ያስተካክላችሁ። ወጣቱን ያስተካክልልን። ልጆቻችን አይክፋችሁ።